ነገሮች መሻሻል እንዳለባቸው ተገልጿል። ከነዛ መካከል አንደኛው የቪአይፒ ትሪቡኑ ከሚዲያ ትሪቡኑ ጋር አንድ ነው። ስለዚህ ቪአይፒ ትሪቡን እና ሚዲያ ትሪቡን ለመቀየር የስትራክቸር ለውጥ ያስፈልጋል። ይሄን ማመን መቻል አለብን። የሆነ ነገር ስላነጠፈን የሆነ ነገር ማሻሻያ ስላደረግን እዛ ቦታ ላይ ይሄን ልንቀይሩ አንችልም። ስለዚህ ወደ ሚዲያ የሚሄደው ጋዜጠኛ ሚዲያ ሩም ውስጥ መግባት ያለበት ጋዜጠኛ መጓዝ ያለበት ራሱን የቻለ ስቴር ተሰርቶለት ነው መጓዝ መቻል ያለበት ከቪአይፒ ጋር። አሁን ግን ከቪአይፒ ጋር አብሮ ነው የሚሄዱት። እሱ ትክክል አለመሆኑን ተነግሯል። ስለዚህ አንድ የስትራክቸር ችግር አለው ማለት ነው። ሁለተኛ እዛው ሚዲያ ጋር ስንሄድ የፕሬስ ኮንፈረንስ ሩሙ በተለያዩ ማቴሪያሎች መሟላት መቻል አለበት። የፕሬስ ኮንፈረንስ ሩሞችን ትልልቅ ስቴዲየሞች ላይ የተጓዛችሁ ጋዜጠኞች አይታችኋል። ኢቨን አዲስ አበባ ስቴዲየም ላይ እንኳን ፕሬስ ኮንፈረንስ ሩም ብለው ለመጀመር የሞከሩትን ነገር አይተናል። ውስጡ መሟላት ያለባቸው የተለያዩ ማቴሪያሎች አሉ። የባህር ዳር ስቴዲየም ላይ ግን ጠረጴዛ፣ ወንበር ነው ያለው። ኢቨን ለመደማመጥ አይመችም፣ ያስተጋባል። ስለዚህ ድምጽ ራሱ ከውጭ እንዳይገባ ማድረግ መቻል ይኖርበታል። በዛ ደረጃ ነው መሰራት ያለበት። ሌላው የሚዲያ ማቴሪያሎች በጠቅላላ እዛ ውስጥ ሊሟሉለት ይገባል። ይሄ አንዱ ክፍተት ነው። ሌላኛው ከስቴዲየም ውስጥ መቀመጫ ሊኖር ይገባል ነው መቀመጫ ሊኖር ይገባል ነው። አይታችሁ ከሆነ ግንብ ነው በብዛት እንትን ያለው፣ ወንበር የለውም። ስለዚህ ወንበር ያስፈልገዋል ነው አንደኛው ፖይንት። ኦኬ፣ ካለ ደጋፊ ነው ጨዋታውን የምናደርገው የሚል አርጊመንቱን ላ አርጊው አድርገናል ከካፍ ጋር። ካለ ደጋፊ እሺ እናድርግ ስንል ደግሞ ካለ ደጋፊ ደግሞ ብታደርግ የቪአይፒ ቦታው ለቪአይፒ በሚመጥን መልኩ አይደለም የተሰራው። ስለዚህ ራሱን የቻለ ግላስ ኖሮ ከተመልካች ጋር የሚለያይበት ያስፈልጋል። መቀመጫው ለቪአይፒ የሚሆን መሆን መቻል አለበት። ሌላኛው ወደ ሜዳው ስንወርድ ደግሞ ተቀያሪ ተጫዋቾች የሚቀመጡበት ወንበር ሙቨብል መሆን መቻል አለበት። ጎማ ያለው ተሽከርካሪ ወደፊት ጠጋ ወደኋላ እያላችሁ ራሱ ልክ ካሜሩን ላይ እንዳለው ማለት ነው። ተጫዋቾቹ የሚቀመጡበት ወንበር እና የሚጠለሉበት እንትኑ መለያየት መቻል አለበት። ያንን ኤክስፒሪየንስም ካሜሩን ላይም ለማየት ሞክረናል። ትልልቅ ስቴዲየሞችም አሁን በዛ ደረጃ ነው እየተሰሩ የሚገኘው። ሌላኛው ፍለድ ላይት የለውም ነው። ፍለድ ላይት የማታ ጨዋታ ባናደርግም ግን ፍለድ ላይት የለ። ኢን ኬዝ አንዳንዴ ጨዋታዎች ሊራዘሙ ይችላሉ በሚፈጠሩ ኢንሲደንቶች፣ ናቹራልም ሆነ ሰው ሰራሽ በሆነ ነገር ሊራዘም የሚችልበት ሂደት ይኖራል። ስለዚህ ፍለድ ላይት አይ ሁሌ 10 ሰዓት ነው የምንጫወተው 12 ሰዓት እንጨርሳለን የሚል አርጊመንት ሊኖረን አይችልም። አንዳንዴ ጨዋታው እስከ አንድ ሰዓትም ሊሄድ ይችላል በማዕከል ተቋርጦ የሆነ ነገር ተፈጥሮ ሜዳ ውስጥ። ያም አንዱ አርጊመንታቸው ነው። ከዛ ውጪ ደግሞ ያለው ስክሪን የለውም ስቴዲየም ውስጥ። ቪኦሲ ሩሙ ይሄ የመቆጣጠሪያ ሩሙ ውስጥ ሲሲቲቪ ካሜራዎች ሊኖሩ ይገባል። እነዛ ሲሲቲቪ አሉ፣ አሁን ባህር ዳር ስቴዲየም ላይ አሉ። እነዛ ሲሲቲቪ ካሜራዎች በደንብ ስቴዲየም ውስጥ ያለውን ሁነት ለመቆጣጠር በሚያመች ሁኔታ መሆን መቻል አለባቸው የሚል ነገር ነው ያለው። ሌላኛው ሜዲካል ሩም ነው። ሜዲካል ሩም መለስተኛ ክሊኒክ፣ ማይነር ሰርጀሪ እንኳን ማድረግ የሚቻልበት ሊሆን ይገባል። ብዙ ጊዜ እኛ የምናደርገው ወይ የሆነ ኦክሲጅን ይኖራል እና የሚያመች ነገር የለውም። ስለዚህ እንደዚህ አይነት ነገሮች ሊሟሉ ይገባል ነው። ስለዚህ እንደዚህ አይነት ስራዎች ሲሰሩ ትልልቅ ካምፓኒዎች ናቸው መጥተው ይህንን ነገር ሊሰሩ። የዓለም እግር ኳስ የዓለም ስቴዲየም በተለያዩ ሀገራት በፊፋና በካፍ ስታንዳርድ ያሉ ሲሰሩ ምን ምን ማቴሪያሎች ሊሟሉ ይገባል የሚለውን ሊያሟላ የሚችል ካምፓኒ አለ። ስለዚህ በእንደዚህ አይነት ካምፓኒዎች ስራዎቹ ሊሰሩ ይገባል። ያለበለዚያ ግን ያው ፍላጎቱ ስላለን ተቆርቋሪነቱ ስላለን ብቻ ገብተን የምንሰራው አይደለም። ትልልቅ ዲሲሽኖችንም የሚጠይቅ እንደሆነ ለመግለጽ እወዳለሁ። በነገራችን ላይ ሳሩ ተሻሽሏል ብሏል ካፍ። እውነት ነው ተሻሽሏል። ነገር ግን አሁንም ስታንዳርዱን ግን ያሟላ አይደለም አሁን መጫወቻ ሳሩ እና ይሄ ሁላ መስተካከል መቻል ይኖርበታል። ከብዙ በጥቂቱ ነው ለማንሳት የሞከርኩት።
እነዚህ ነገሮች በዲፕሎማሲ በንግግር ሰውን እንደዚህ በማለት ምትመልሰው ጉዳይ አይደለም። This is about standard. ስታንዳርድን በዲፕሎማሲ ወይም ደግሞ በወኔ ሄደ ሰውን ስላናገርከው ልታስተካክለው የምትችለው አይደለም። ወይም ገንዘብ ሰጠ በጎን ልታስተካክለው የምትችለው ነገር አይደለም። ስለዚህ እንደ ሀገር የሚቀረንን ነገር አምነን ሊሰሩ የሚችሉ ሌሎች ካምፓኒዎችንም ኢንቫይት እያደረግን ብንሰራ የተሻለ ነገር ሊመጣ ይችላል የሚል እምነት ነው ያለን። ዋጋውን ግን እኛ እየከፈልን መሆኑን ግን በዚያ አጋጣሚ ለመግለጽ እንወዳለን። አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ማድረግ ይችላል። ስታንዳርዱን አሟልቶ አይደለም ሚደው፣ ነገር ግን ቢያንስ ማህበረሰቡ የኢትዮጵያን ብሔራዊ ቡድን በፍሬንድሊ ማች እንኳን በቅርበት ማየት እንዲችል አክቹዋል ኤ ማች ጨዋታዎችን እንኳን ባይመለከት በቅርበት ማየት እንዲችል ጥረት እያደረግን ነው። ይሄ ትልቅ ሜሴጅ አለው ብለን እናስባለን። የሚመለከተው ማካል እኛ ከማሳወቅ ከማስረዳት የዘለለ ቴክኒካዊ ድጋፍ ከመስጠት የዘለለ ትልልቅ ውሳኔዎችን ዲሳይድ ላናደርግ እንችላለን። ስቴዲየሞችን ከመገንባትና ከማሻሻል ጋር ተያይዞ ቅድም ግን ሳስቀምጠው እንደነበረው አይነት መፍትሄ ለትልልቅ ካምፓኒዎች ሰርቶ ልክ አሁን አዲስ አበባ እየተሰራ እንዳለው ለትልልቅ ካምፓኒዎች ሰጥቶ ስራውን ሙሉ በሙሉ የሚጠናቀቅበት ነገር ቢፈጠር፣ አሁን ስኬጁሉን ማስቀመጥ ባልችልም ቢያንስ ባህር ዳር አካባቢ ባህር ዳር ስቴዲየም ላይ ያለው፣ አዲስ አበባ ስቴዲየም ላይ ያለው፣ ኢቨን ድሬዳዋ ስቴዲየም አሁን ጥሩ ነገር እያየን ነው። ፒቹ ላይ ክፍተት ቢኖርም ፒቹን ማስተካከል የሚቻልበት እድል ቢኖር ምናልባት በሁለት ወር በሶስት ወር ጊዜ ውስጥ መፍትሄ የሚያገኙ ሊኖሩ ይችላሉ የሚል እምነት አለን። ካፈም እኮ በቃ ይሄንን ስታንዳርድ ካላሟላ አልፈቅድም አይደለም እያለ ያለው። ቢያንስ ፐርሰንቴጁ ከፍ ካለ ካፍም የመፍቀድ እድሉ እጅግ በጣም ከፍተኛ እየሆነ ይመጣል የሚል ነገር ነው ያለኝ። በተወሰኑ ኃይሎች ብቻ ርብርብ ግን ስራው የሚሰራበት እድል አሁንም የሚቀጥል ከሆነ ከሜዳ ውጭ መጫወቱ እየቀጠለ ይመጣል ማለት ይታወቃል። በገንዘብ በብዙ ነገር ስቴዲየሙን የማደስ ወይም ደግሞ በተባለው ስታንዳርድ መሰረት እንዲያሟሉ ኤክስፔክት አናደርግም ሌላ አካል ካላገዛቸው በስተቀር። ነገር ግን በዚህ ሂደት ውስጥ ግን ጥረት ሲያደርጉ ነበር፣ ለማሟላት ከፍተኛ ጥረት ያደርጉ ነበር። በተለያዩ መንገዶች እኛም ይህንን ለማረጋገጥ ሞክረናል። አይታችሁም ከሆነ በኢትዮጵያ ቤትኪንግ ፕሪሚየር ሊግም የተወሰነ ለማሻሻል የሞከሯቸው ነገሮች እንዳሉ ተመልክተናል። ይህ ጨዋታ የአባይ መነሻ በሆነ ቦታ ላይ ተደርጎ ቢሆን ያለው ትርጉም ምን ያህል እንደሚሆን ማሰብ ቀላል ይመስለኛል። ግብፅን እዛ ቦታ ላይ ጨዋታውን እንድታደርግ ማድረግ መቻልና እኛም እዛ ቦታ ላይ መጫወት መቻላችን ትልቅ ትርጉም ይኖረዋል። ያ ጉጉት በውስጣችን አለ። ሲቀጥል ደግሞ እዛ ያለው ማህበረሰብን ካለበት ነገርም እንዲወጣ ማድረግ መቻል በራሱ ትልቅ ነገር ነው። ሲቀጥል ደግሞ እኛም እያወጣ ነው ያለነው ወጪ ቀላል አይደለም። ባለፈው በጋና ጨዋታ ያወጣ ነው ኮስት እጅግ በጣም ከፍተኛ መሆኑ ይታወቃል። ማላዊ እኮ እንደኛ ተከታ ሳውዝ አፍሪካ ላይ እኮ ተገናኝተናል። እነሱ እንደዚሁ የወርልድ ካፕ ኳሊፋየር ማች ላይ ያደርጉ የእኛ የጋናን ጨዋታ ልናደርግ ስል፣ እነሱ ግን በአጭር ጊዜ ውስጥ አስተካክለው ወደ በገደብ ነው በነገራችን ላይ የተፈቀደላቸው ወደ እንትን መጥተዋል። ቢያንስ በገደብም ቢሆን ወጪ ማውጣት ሳይሆን ገቢ ማግኘትም የሚችሉበትን እድል ፈጥረዋል። እኛ ስንሄድ ገቢ እንደሚያገኙ፣ ስለዚህ ይህንን ተስፋ በማድረግ የተሰሩ ስራዎችን ተስፋ በማድረግ ባይገመገም የህዝቡ ምላሽ ምን ይሆን ነበር ብሎ ማየት ደግሞ መልካም ይመስለኛል። ባይገመገም ስቴዲየሙ የህዝቡ ምላሽስ ምን ይሆን ነበር? ፋክቱ ምን ይሆን ነበር? በዚህ ደረጃ ነበረ የምናወራው አሁን ላይ? ለማስገምገም ጥረት አላደረጋችሁም፣ ምንም አልሞከራችሁም ነበር። ዘ ሪቨርስ ነበር ሊሆን የሚችለው። እኛ ግን ያንንም በማሰብ ሳይሆን ቅድም ያልኳቸውን ምክንያቶች ታሳቢ በማድረግ ነው እንዲገመገም ያደረገው። ካፍ እኮ አልክም ብሏል። ቃል በቃል የካፍ ክለብ ላይሰንሲንግ መናጀሩ በነበረን የስልክ ኮንቨርሴሽን በጣም ረጅም ሰዓት የስልክ ኮንቨርሴሽንም ነበር ደብዳቤው ከመምጣቱ በፊት ራሱ
ለታግዙን ይገባል በሚል ራሱ እኛም ራሱ سنናደርጋቸው የነበሩ ነገሮች ነበሩና outdated stadium ነው ያለ። እኛ አዲስ stadium ነው ይያልነው ያለ በመገንባት ያለ ነው ይያልነው outdated የሚለው ራሱ ምን ያህል ሞራል የሚነካ እንደሆነ ማሰብ ይቻላልና በዛ ደረጃ ነበር የነበረን conversationም ያው ሁሉንም ነገር ስለማንለው ነው እንጂ ከዚህም ወጥተን ሌላም ነገር ብለናል። ምንድነው ግብጽ ስለሆነች ነው አይነት ዲስከሽንም ነበር መዋላ ላይ የመረረ ሲመጣ ማለት ነው። ኤ ማች ነው መሐመድ ሳላን እዛ ስቴዲየም ላይ መጥቶ እንዲጫወት መፈቀድልኝ ይመስልሃል ነው ያለው። ወርልድ ክላስ የሆነው መሐመድ ሳላ እዛ ስቴዲየም ላይ መጥቶ እንዲጫወት ፈቅድልኝ መፈቀድላችሁ ይመስላችኋል የሚል ጥያቄም ነው ያለው። ከፋሲሊቲ ጋር ተያይዞ ግን አንድ ነገር በዚህ አጋጣሚ መግለጽ እንፈልገው የግብጽ እግር ኳስ ፌዴሬሽን ሙሉ ወጫችሁን ይችላል ካይሮ ላይ ተጫውቱ ብሎ ጠይቆናል። ይሄ የፕራይድ ጉዳይ ነው። እኛም ክብረነክ የሆነ ጥያቄ ነው የጠየቃችሁ ሪስፔክት አላረጋችሁንም እንደ ህዝብም ለን ነው መልስ የሰጠናቸውና እነሱ ይሄን ያህልም ለመጓዝ ሞክሯል። እኛ ሙሉ ወጫችሁን እንቻላችሁና ለምን ካይሮ ላይ ጨዋታችሁን አታደርጉ የሚልም ነገር አለ። እንግዲህ ገንዘብን ከመቆጠብ አንፃር የኛውን አማራጭ መውሰድ ነበረብን። እንግዲህ እንደናንተው ምላሽ